አንድ አመት በኋላ እንደዚህ ሆናለሁ አይደለም። አሁን ህልመኛ ነኝ፣ አሁን ህልሜ ይቻላል፣ አሁን ድንቅ ነኝ፣ አሁን ታምረኛ። ምን ይዤ ያለ? ምንም ባይኖርህ ምን አለ? ህይወት አለ። ምንም ባይኖርህ ምን አለ? ትንፋሽ አለ። ምንም ባይኖርህ ልብስ አለ። ልብስ አላችሁ? መነጽር አላችሁ? ምንም ባይኖራችሁ ቤት አላችሁ? ምንም ባይኖራችሁ ምን አላችሁ? ቤተሰብ አላችሁ? በቂ ነው አይደለም? የሚደግፋችሁ የሚያስብላችሁ ሰዎች አሉ የሉም? አይኔ የለኝም አላየሃቸውም እንጂ አሉ። መብራት የት ነው የሚደርሰው? መብራት ጎረቤት ሄዳችሁ ነው መብራት የምትጠቀሙ ወይስ ቤት ውስጥ አለ? ውሃስ ጀሪካን ተሸክመን ነው የምናመጣው ወይስ ቤት ውስጥ ነው ያለ? አስቤዛስ ማርካቶ ሄደን ነው የምናመጣው ወይስ ሰፈር አለ? ላይፍ ኢዝ ቢዩቲፉል አይደል? ያለን በቂ። በዚህ ዓለም ታሪክ የሰሩ ሰዎች ህይወታቸው አልጋ በአልጋ የሆኑ ሰዎች አይደሉም። የቆረጡና የጨከኑ ሰዎች ናቸው። ህልም የምታልመው ሌላ ሰዎች እንዲያሳኩልህ አይደለም። ህልም እንድታልመው አንተ እንድታሳካው ነው። አንተ የምታሳካው ደግሞ በልመና አይደለም፣ በማደግ ነው። ተአምረኛ ለመሆን ዓለም መስተካከል የለባትም። ሰላም ለመሆን ሌላ ሰዎች መቀየር የለባቸውም። ይሄ የውስጥ ለውጥ ነው። አሁን እኔ ሁሉም ቢገለባበጡ ውስጤ ሰላም፣ ፍቅር፣ ድንቅ፣ ተአምር ይቻላል ከሆንኩ ውጭውን ቀይረዋለሁ። ትልቁ ችግር ደግሞ ምንድን ነው? አንተ ብቻ ሳይሆን መቀየር የምትጀምረው አንተ ስትቀየር አካባቢህን መቀየር ጀምራለህ። ሰው ለማወሳሰብ ጊዜ ከሌለው አእምሮ ክሊር ነው። አእምሮ ክሊር ከሆነ ነገሮች ያያል። አይቻልም ከተባለ በዚህ ካልተቻለ በዚህ ይሄዳል። በት የሰው አእምሮ በአንድ ሀሳብ ትኩረት ካደረገ ዱብ የማድረግ አቅም አለሁ። አንተ የማሳካት በረከቱ አለ፣ እኔ የማሳካት በረከቱ አለ። እኔ ካላሳካት ሌላ ሰው ይመጣል። ስለዚህ የተሰጠኝ በረከት ተጠቅሜ ተአምር ሰራበታለሁ ወይስ አለቃቅስበታለሁ ነው። ትልቅ ህልም እኔ ያመጣሁት ነገር አይደለም። ማን ነው በመጀመሪያ ትልቅ ህልም ያለ? ማርቲን ሉተር ኪንግ። ምንድን ነው ያለው ማርቲን ሉተር ኪንግ? I have a dream that one day he said I have a dream that one day my four little children will live one day live in a nation where they will not be judged by the color of their skin but by their character. ትልቅ ህልም አለኝ፣ አንድ ቀን ልጆቼ በፊታቸው ከለር ሳይሆን በስራቸው የሚዳኙበት ሰዓት እንደሚመጣ ትልቅ ህልም አለኝ አለ። አሁን ይህን ማርቲን ሉተር ኪንግ ታሪክን ሰማ ኢንስፓየር እንሆናለን። ወደ ራሳችን ስንመጣ ግን አይ እኔ እኮ በብሔሬ ይጥሉኛል፣ እኔ እኮ እንደዚህ የለኝም፣ እኔ እኮ እንደዚህ የለኝም። በዚህ ዓለም ታሪክ የሰሩ ሰዎች ህይወታቸው አልጋ በአልጋ የሆኑ ሰዎች አይደሉም። የቆረጡና የጨከኑ ሰዎች ናቸው። አሁን ማርቲን ሉተር ኪንግ ይሄ ህልም ሲያልሞ ነጮች ምንድን ነው ያለው? እንዴ ወረኛ፣ ከስሌቨሪ አውጥተናችሁ፣ ከባርነት አውጥተናችሁ፣ አሁን ምን ነው የምትፈልጉ? ከእኛ ጋር እኩል ምርጫ እንድትሳተፉ፣ ከእኛ ጋር በአንድ ባስ እንድትሄዱ፣ በአንድ ትራንስፖርት እንድትሄዱ፣ ከእኛ ጋር በአንድ ምግብ ቤት ልትመግቡ አይቻልም። ታስ ወደ ሰይት ግን አላለቃቀሱም። አሁን አብዛኞቻችን ለረጅም ጊዜ አናልምም። የሆነች ህልም እናልማለን፣ ሞቅ ሞቅ ይለናል፣ ጋል ጋል እንላለን እና የሆነ ሰው ቢዚ በሆነበት ሰዓት ሄደን እንደዚህ ስንጠይቀው ወይ እንደዚህ አድርግልን ስንለው ወይ ገንዘብ አበድረን ስንለው አይቻልም አለም ብለን አኩርፈን መልሳለን። ተው፣ ህልም የምታልመው ሌላ ሰዎች እንዲያሳኩልህ አይደለም። ህልም እንድታልመው አንተ እንድታሳካው ነው። አንተ የምታሳካው ደግሞ በልመና አይደለም፣ በማደግ ነው። የሰዎች እርዳታ ያስፈልገናል። ግን ሰዎች እኛን መርዳት የሚችሉ እኛ መረዳት የምንችል ሰው ስንሆን ነው። ህልሙ ማሳካት የምንችል ሰው ስንሆን ነው እንጂ ህልሙ አልመን ሁሉ ከሌላ ሰው የምንጠብቅ ከሆነ ቢሳካ እኳ መከራ ነው። ዘ ሆል ፖይንት ኢዝ ቱ ግሮ። ወጠራችሁ ተነስታችኋል ወይ? ግልግል የሚባል የለውም። ማደግ ነው፣ ማደግ ነው። ይህ ህልም የምታልመው ያለህ የሆነ ነገር ስለሚገኝ አይደለም። ኢስ ጀስት የምትፈልገው ስለሆነ ዩ ጌት ኢንቮልቭድ ወን ዩር ኢንቮልቭድ። ስራ ላይ ከሆንክ እንቅስቃሴ ከሆንክ ከንቱ ሀሳቦች ለማሰብ ጊዜ የለህም። እንደዚህ ቢሆን ኖሮ እንደዚህ ከሆነ ጊዜ የለም። ዩር ጀስት ኢን ሙቭመንት እና እሱ ራሱ የሚወልደው ነገር አለ። እንቅስቃሴ ላይ ስትሆን ነገሮች እንዳሉ ታያለህ፣ አታወሳስብም። ለማወሳሰብ የሚሆን ጊዜ የለም። ሰው ለማወሳሰብ ጊዜ ከሌለው አእምሮ ክሊር ነው። አእምሮ ክሊር ከሆነ ነገሮች ያያል። አይቻልም ከተባለ በዚህ ካልተቻለ በዚህ ይሄዳል። ነጮቹ ምንድን ነው ያሉት? አይሆንም ነው ያሉት። ኖ የሚሆንበት መንገድ ነው የቀጠለ። ማርቲን ሉተር ኪንግ ግን የከበደው የነጮቹ አይደለም። ማርቲን ሉተር ኪንግ የከበደው የማን ነው? የጥቁሮቹ፣ የራሱ ሰዎች። ትልቅ ህልም ስታልም ዋና የሚያስቸግርህ ሰውዬ ማን ነው?
ስለዚህ መጀመሪያ ራስህን እምታሸንፈው ከዛ ደግሞ በአካባቢ ያሉ ሰዎች ለምደውሃል ለምደውሃል አንተ ማማረርህ ምናምን ለምደውታል ብድግ ስትል መነሳ ስትጀምር እኒህ ድመታመታ ስትጀምር የሆነ ቅር ይላቸዋል አለመድሁማ ትልቁ ችግር ደግሞ ምንድን ነው አንተ ብቻ ሳይሆን መቀየር የምትጀምረው አንተ ስትቀየር አካባቢህን መቀየር ጀምራለህ ለምሳሌ ድሮ ቲቪ ቁጭ ብለህ አርፈህ ከእነሱ ጋር የምታይ ነበረ አሁን አነባለሁ ተኝተህ የምታረፍት የነበረ አላም ሞልተህ ጠዋት መነሳት ጀምራለህ አሁን በፊት ደስ ይላል ተሰብስበህ ይሄ መንግስት ይሄ ጎረቤታችን ምናምን ስትል ደስ ይላል ማለት ችግሮች ስታወራ ችጋራም የሆነ ፓራዳይም ካለ ደስ ይላል ይሄ ዳንኤል እቺ ሄለን ወይ ስትል የሚቀበልህ ካገኘ ይጣፍጣል አሁን ሌላ ሰው ቢቀየር ኖሮ ማለት አንተ ሀሜት ፈልገህ ቤት ገብተህ ማለቃቀስ ፈልገህ ማለት ነው ያ ሰውዬ ብድግ ብሎ ተነስቶ የተንቀሳቀሰ ከማን ጋር ነው ሀሜት የምታወራው እቺ ትምህርት ማስቀረት አለብኝ ከማን ጋር ላውራ ታዲያ ከማን ጋር ላለቅ ችግሮቼ ለማልንገር የማልቀስ ባልደረባዬ ወሰዱብኝ ስለዚህ እነሱ ምን አይሆንም ደስ አይላቸውም ስለዚህ ጥቁሮቹ ምን አሉት ማርቲን ሉተር ኪንግ ኧረ ተው ተው አሁን ከስሌቨሪ ወጣ አሁን ምርጫ ምን አሳተፈን የፈለገ ሰው ይምረጡ በአንድ ባስ ምን አስኬደን እነሱ በራሳቸው ባስ ሲሄዱ እኛ በራሳችን ባስ እንሄድ በእግራችን ብንሄድ እሱ ግን ምንድን አራት ልጆቼ ነው ያለው ለራሱ ብቻ አይደለም ለትውልድ ነው እነሱ በራሳቸው ምግብ ቤት ይብሉ እኛ በራሳችን ምግብ ቤት እንበላለን he said I have a dream እንዴት እንደሚያሳካው አያውቅም ነበር I have a strategy አላለም I have a plan አላለም ድምፁ ላይ ይሰማል አይደለ ያው እንግዲህ እኔ ማስቦ ምናምን አይደለም ሰውም እንደሚፈልግ አያውቅም What do you want? ምን ይታያል ማለት ምን እንደምትፈልግ ካላወቅ ሁሉ አምስት የስሜት ህዋሶች ሁሌ መረጃ እንዳስገባ አክቲቪስት በዚህ ሲያወራ አክቲቪስት ያስብልሃል የሆነ ወነ በዚህ ሲባል የሰው አእምሮ በአንድ ሀሳብ ትኩረት ካደረገ ዱብ የማድረግ አቅም አለው ማርቲን ሉተር ኪንግ ስታዩት ያው ከተቻለ አይደለም ያ አይ ሀቭ አ ድሪም በአገር ደረጃ ነው ጦርነቱ ያስሩታል በመሳሪያ ደግሞ አይደለም የሚዋጋው አገር መቀየር ነው የሚፈልገው ሁላችን ያለን ሰዎች አገራችን መቀየር እንፈልጋለን አይደለ ሀብታም አገር ነው ያለን ግን ያለው ቀውስ ወደ ኋላ ነው የሚመልሰን ያለ አሁን አገር ከመቀየር በፊት መጀመሪያ ማን መቀየር አለብን ይሄ ሰው ስቀየር ቤተሰቤን ቀይራሉ ቤተሰቤን ስቀየር መስሪያ ቤቴን ቀይራሉ መስሪያ ቤቴን በበቂ ሁኔታ ስቀየር መንግስት አይፈልገኝም አገር አትፈልገኝም ስለዚህ አገር ለመቀየር ቁጭ ብሎ ማውራት አይደለም አገር ለመቀየር መጀመሪያ በማን መጀመር ነው በራስ በተገቢ ስትቀየር ሌላ ሰዎች ይከተሉሃል አይከተሉህም that's what I'm saying so ማርቲን ሉተር ኪንግ ይሄ ህልም አመነው አሳካዋለሁ ብሎ አሰበ ሳካ እና ኦባማ የማን ልጆች ናቸው እና ኦፕራ የማን ልጆች ናቸው ማርቲን ሉተር ኪንግ ባያሳካው ሌላ ሰው ይመጣ ነበር የሚያሳካው አሁንም አንተ የምታሳካው ህልም በአገርም ይሁን በግልም ይሁን በአለም ይሁን አንተ የማሳካት በረከቱ አለ እኔ የማሳካት በረከቱ አለ እኔ ካላሳካት ሌላ ሰው ይመጣል ስለዚህ የተሰጠኝ በረከት ተጠቅሜ ታምር ሰራበታለሁ ወይስ አለቃቅስበታለሁ ነው ይስ ሎንግ ሻት አይደል የማርቲን ሉተር ኪንግ ህይወት ደስ ይላል አይልም አላየውም እኮ እሱ ትቶት ነው የሄደ መጨረሻ ምናገኛለሁ አይደለም መጨረሻ ማርቲን ሉተር ኪንግ ብትሆን ዳዊት ብትሆን መጨረሻ ምናገኘው ምንድን ነው መቃብር ነው መጨረሻ ምንድ ነው እንሞታለን ስንሞት ቤቱ ይዘነው እንሄዳለን መኪናው ይዘነው እንሄዳለን ልበሉ ቤቱ ይዘነው አንሄድም መኪናው ይዘነው አንሄድም ትምህርት ደረጃው ይዘነው አንሄድም only thing we take is ምን አይነት ህይወት ኖረሃል እየተጎሳቆልክ ነው የኖርከው ወይስ ተአምር እየሰራህ ነው ተአምረኛ ለመሆን አለም መስተካከል የለባትም ሰላም ለመሆን ሌላ ሰዎች መቀየር የለባቸውም ይሄ የውስጥ ለውጥ ነው አሁን እኔ ሁሉም ቢገልባበት ውስጤ ሰላም ፍቅር ድንቅ ተአምር ይቻላል ከሆንኩ ውጭውን ቀይረዋለሁ ደስ ያላችሁ ቀን ትልቅ ነገር ስላገኛችሁ ትልቅ ገንዘብ ስላገኛችሁ አይደለም እንቅስቃሴ ካለ ደስታ አለ ጊዜ ከበዛ መለፍለፍ ከበዛ ድብርት አለ that's the point ይሄ ነው ደስ የሚለኝ ነገር ይሄ ጥቅሙ አሁን ነው
ይስኖት ካንድ አመት በኋላ እንደዚህ ሆናለሁ አይደለም። አሁን ህልመኛ ነኝ። አሁን ህልሜ ይቻላል። አሁን ድንቅ ነኝ። አሁን ታምረኛ ምን ይዤ ያለ ምንም ባይኖርህ ምን አለ? ህይወት አለ። ምንም ባይኖርህ ምን አለ? ትንፋሽ አለ። ምንም ባይኖርህ ልብስ አለ። ልብስ አላችሁ? መነጽር አላችሁ? ምንም ባይኖራችሁ ቤት አላችሁ? ምንም ባይኖራችሁ ምን አላችሁ? ቤተሰብ አላችሁ? በቂ ነው አይደለም? የሚደግፋችሁ የሚያስብላችሁ ሰዎች አሉ የሉም? አይኔ የለኝም አላየሃቸውም እንጂ አሉ። መብራት የት ነው የሚደርሰው? መብራት ጎረቤት ሄዳችሁ ነው መብራት የምትጠቀሙ ወይስ ቤት ውስጥ አለ? ውሃስ ጀሪካን ተሸክመን ነው የምናመጣው ወይስ ቤት ውስጥ ነው ያለ? አስቤዛስ ማርካቶ ሄደን ነው የምናመጣው ወይስ ሰፈር አለ? ላይፍ ኢዝ ቢዩቲፉል አይደል? ያለን በቂ ነው አይደለም? አሁን ምን ታደርጋለህ ነው? ይሄ ጦርነት ይሄ ፖለቲካ ምናምን ውስብስብ አደረገው እንጂ የደረስንበት የእድገት ደረጃ ቤት ሆነ ኢንተርኔት አለ። ድሮ ኢንተርኔት ቤት ተሰልፈህ ነው እና አይሰራም። ደግሞ ጂሜል ያሁ ሜይል ከፍተ ማኪያቶ ጠጥተህ ትመለሳለህ። ከዛ ዩዘርኔም እና ፓስወርድ ታስገባለህ። ምሳ በልተህ ትመጣለህ። አንድ የሚያማር ሰው የምን አለ ኢንተርኔትማ ድሮ ነበረ አለ። ስላልነበርክ ነው። ላይክ በኮንፈርት እና በምቾት ያለንበት ዘመን የሚገርም ዘመን ነው። ከነ ችግሩ የሚገርም ዘመን ነው። ምክንያቱ እቺ ዓለማችን በደንብ ተገንብታለች። ግን ምን አልተገነባም? ውስጥ አልተገነባም። ውስጥ ካልተገነባ ሁሉ ነገር ቢስተካከልልህ፣ ሁሉ ነገር ቢሳካልህ፣ ህልምህ ቢሳካ ማመረርህ ማለቃቀስህ አይቀርም። ውስጥ ከተገነባ ግን ውጭ ምንም በሌለው ቡም ነው። ውጭ ልክ ሊሆን ይችላል ላይሆን ይችላል። እኔ ግን ምንድን ነኝ? ድንቅ ነኝ። እኔ ምንድን ነኝ? ታምር ነኝ። እኔ ሰላም ነኝ። እኔ ፍቅር ነኝ። እኔ ሀብት ነኝ። እኔ ይቻላል ነኝ። ይሰማል አሰት እና ትልቅ ህልም አለኝ። ያ ህልም ደግሞ አሳካለሁ፣ አድጋለሁ። ቀላል ነው አይደለም? ከባድ ነው? አዎ። መሀል ላይ እንቅፋት አለ? አዎ። ገንዘብ ይጎድለኛል? አዎ። የተለያዩ ነገሮች ያጋጥሙኛል? አዎ። ግን ማንም አይመልሰኝም። ራሴን እንቅፋት ካልሆንኩ ማንም፣ ራሴን ካልከለከልኩ ማንም አይከለክለኝም። ራሴን ከረዳሁ የማንም እርዳታ አያስፈልገኝም። በዚህ መንገድ ስለሚሄድ የሚያስፈልገኝ እርዳታ በሰዓቱ ይመጣል። ሶ ማርቲን ሉተር ኪንግ እንደ ታሪክ ስትሰማው ደስ ይላል፣ ግን ጠለቅ ብለህ ይኸው ይታሰራል። ስንት ግፍ ይመጣበታል። የመግደል ሙከራ ተደርጎበታል፣ ሞተዋል። ባት ሂ ሊቭድ አን አሜዚንግ ላይፍ። አንድ ጓደኛው ብንሄደው አማሮ የሄደ ሰው ሊኖር ይችላል። ስለዚህ እኔ ታምር ሰርቼ ሄዳለሁ የምትል ከሆነ አሁን የምታማርበት ያለህ ጉዳይ ለማማር በቂ ነው ወይ? አሁን ያለ ችግር አንተን ለመመለስ በቂ ነው ወይ?